የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽፈት ቤት ዩኤን ኦቻ እንዳለው ከሶስት ሳምንታት በፊት እንደገና የተጀመረው የሰሜን ኢትዮጵያ ጦርነት ለበርካታ ሰዎች መፈናቀል ምክንያት ሆኗል። በአማራ፣ በአፋርና ትግራይ ክልሎች በአስር ሺዎች የሚቆጠሩ ሰዎች ተፈናቅለዋል ነው ያለው። የሰብአዊ እርዳታ ተሽከርካሪዎች ወደ ትግራይ መግባታቸውን እንዳቆሙ፣ ከአዲስ አበባ መቀሌ የሚደረጉ ሰብአዊ በረራዎችም እንደተቋረጡ መሆኑንም አስረድቷል። ይህ ደግሞ የሰብአዊ ድጋፍ ሰራተኞችን የማፈራረቁንና ለሰብአዊ ስራዎች ገንዘብ የመላኩን ስራ እንዳደናቀፈውም ጠቁሟል። ለጤና ማዕከላትና ለሆስፒታሎች የሚሰጡትን የሕክምና አቅርቦቶችን ጨምሮ በትግራይ ክልል ያለውን እርዳታ የማሰራጨቱ ስራ መቀጠሉን ግን ዩኤን ኦቻ አስታውቋል። ተፈናቅለው መቀሌና ሽሬ ከተሞች ለሚገኙ 23,000 አባወራዎች የሚሆን የመጠለያ አቅርቦት በአጋሮቹ አማካኝነት ማዘጋጀቱንም ጠቁሟል። ተፈናቃዮቹ ከየትኛው የትግራይ ክልል እንደመጡ ግን አላመለከተም። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤን ኦቻ በዚሁ በሰሞኑ ጦርነት ተፈናቅለው በሰሜን ወሎ ዞን ለሚገኙ ሰዎችም ድጋፍ ለማድረግ እየተንቀሳቀሰ መሆኑን ገልጿል። በዚህ መሰረት በዞኑ በምትገኘው መርሳ ከተማ በአምስት ትምህርት ቤቶች ለተጠለሉና አብዛኛዎቹ ሴቶችና ህጻናት የሆኑ ተፈናቃዮች ምግብና ምግብ ነክ ያልሆኑ ድጋፎችን ማሰራጨት እንደሚጀምር አስታውቋል። ተንቀሳቃሽ የህክምና ቡድን መላኩንም ጠቁሟል። በመርሳ ትምህርት ቤቶች የተጠለሉና ሴቶችና ህጻናት ከቆቦ ከተማና አካባቢው የተፈናቀሉ መሆናቸውን የገለጸው የሰሜን ወሎ ዞን አስተዳደር ቁጥራቸው ግን ከፍተኛና በየቀኑ እየጨመረ ያለ መሆኑን አስረድቷል። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት ኃላፊ አቶ አለሙ ይመር ዛሬ ለአሜሪካ ድምጽ እንዳስረዱት መርሳ ላይ በተቋቋሙ 8 ጊዜያዊ መጠለያ ጣቢያዎች ብቻ ከ25,000 በላይ ሴቶችና ህጻናት እንደሚገኙ ተናግረዋል። ተፈናቃዮቹ አስቸኳይ የምግብ እርዳታ ያስፈልጋቸዋል ብለዋል። የተፈናቃይ ቁጥር ከዕለት ዕለት በጣም እየጨመረ እየመጣ ያለበት ሁኔታ ነው ያለው። አሁን ባለው ሁኔታ መርሳ ላይ በካምፕ ብቻ በ8 መጠለያ ማስቀመጥ ናቸው ከተማው ላይ በድምሩ ወደ 20 ምናምን ሺህ አካባቢ የሚሆን ተፈናቃይ ነው አሁን መርሳ ከተማ ላይ ያለው። ከዚህ አንጻር ወጣቱን እና የወንዱን አላስገባንም፣ ወደ መጠለያ ያስገባ ነው። እናቶችና ህጻናትም ሴቶችን ያስገባ ነው። አሁን የሰጠውሽ ቁጥር በጥቅሉ አሁን ወልዳያ ከተማና መርሳ ከተማ ላይ ያለን ተፈናቃይ የራያ ቆቦና የቆቦ ከተማ 92,400 ተፈናቃይ አሁን ባለው ሁኔታ መረጃውን ለይተን ያዝንበት ሁኔታ ነው ያለው። ወይዘሮ ራዲያ አብዱ ከቆቦ ወጣ ብሎ ከምትገኘው ወርቄ ቀበሌ ለመውለድ ጥቂት ቀናት ሲቀራቸው እንደተፈናቀሉና በጫካ ውስጥ እንደወለዱ ይናገራሉ። በሁለተኛው ቀን ወለድኩኝ። ከዛም ዴሩ ፈሳሽ ሲበዛብኝ ከዛ ይዘው በእንጨት ተብትበው ይዘውኝ ውሃውን አሻግረው ሀራ የሚባል ሀገር በባጃጅ አሳፍረው ወልዲያ ዶሉ። ወልዲያ ሲዶሉኝ ተሀከምኩኝ። ሀክመውኝ ሲያበቁ ሕክምናዬን ስጨርስ መርሳ መጠለያ መጡኝ። ምን የሚባል ቦታ ላይ ነበር የወለድሽው? ጅቡጎር የሚባል ቦታ ላይ በረሃ ላይ። የመጀመሪያ ልጅሽ ነው? አምስተኛዬ ነው። የመርሳ ከተማ አስተዳደርና ሴቶች ጉዳይ ጽህፈት ቤት ኃላፊ ወይዘሮ ቀለሟ ብርሃኑ በበኩላቸው ከ18 በላይ አራሶች በመጠለያ ጣቢያው እንዳሉ ገልጸዋል። ምንም መተኛ ሲያጡ ምን አደረግን? ጤና ጽህፈት ቤት ጋር በመነጋገር ወደ አንድ ማዕከል ወደ ጤና ጣቢያ እንዲመጡ ነው ያደረግናቸው። ምክንያቱም የአንድ ቀን የሁለት ቀን የሶስት ቀን የወለዱትን መንገድ ላይ የወለዱትን ማለት ነው እነሱን ያሰባሰብነው 18 እናቶች ናቸው። ከ18 እናቶች ደግሞ ዛሬ እንደውም እየተደወለልን ወደ 4 ትላንት አሁን ያልሻት አንድ ጤና ጣቢያ ሆስፒታል የወለደቻሉ ከትላንት ወዲያ የሚወለዱ አሉ። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት ኃላፊ አቶ አለሙ ይመር የሰብአዊ ድጋፍ የሚያደርጉ ተቋማትን በአስቸኳይ ድጋፍ ማድረግ እንዲጀምሩ ጥሪ አቅርበዋል። የፌዴራል አደጋ መከላከልና ምግብ ዋስትናም እስካሁን ድረስ አንድ ጊዜ ብስኩት እናንተ የሚያመጣልና ሲኤስሲዲ፣ ከዛ ውጭ እስካሁን ድረስ የመጣለት ሪሶርስ የለም። በኤንጂኦም በኩል የመጣ ድጋፍም እስካሁን ድረስ አላገኙም። እነዚህ ሰዎች አራሶች ናቸው። በጣም ያሳዝኑሻል። ፍራሽ የለም፣ ብርድ ልብስ የለም። ክረምት ነው ታውቂያለሽ፣ በጣም ዝናብ አለ። ብዙ ልጆች እያመጣን ነው እንደርስላቸዋለን ይሉና የወራብ ጉዳይ ጊዜ አይሰጥም። እስካሁን ድረስ 2-3 ቀን ድረስ የተቀመጡ እናቶች አሉ፣ ምግብ ያላገኙ። እኛም እየጠበቅን ነው። ዛሬ እስቲል ይገባን ብለውን ነበር ከሰዓት በኋላ። አሁንም እስቲል እየጠበቅን ያለንበት ሁኔታ ነው ያለው። ምንም የገባ ነገር የለም አሁን ባለው ሁኔታ። በአፋር ክልልም እንደዚሁ እንደገና በተጀመረው የሰሜን ኢትዮጵያ ጦርነት ምክንያት ለተፈናቀሉ የአካባቢው ነዋሪዎች ድጋፍ እየተደረገ መሆኑን ነው
ዩኤን ኦቻ ያስታወቀው። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።